ሰላም ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። የዓለማችን ሀያሏ ሀገር አሜሪካ ጸብጫሪ እንደሆነች የሚነገርላት ሲሆን ዓለምን በብዙ መልኩ ከሚፈታተኑት ሀገራት መካከል አንዷ ናት። ሀገሪቷ ሀያልነቷን ተንተርሳም በየሀገራት ላይ ጣልቃ እየገባች የምትሰራውን የፖለቲካ ሴራ ለመረዳት እስከዛሬ ድረስ ያፈረሰቻቸውን ሀገራት መለስ ብሎ መመልከት የሚቻል ቢሆንም ግን አንዳንዶቹ ሀገራት ላይ የምትፈጥራቸው ጫናዎችን እጅ አንሰጥም አንበረከክም በማለት ሀገራቸው ላይ የምታደርጋቸው ነገሮች በመጋፈጥ ያስፈራሯት ሀገሮችም አሉ። በዛሬው ፕሮግራማችንም አሜሪካን ያርበደበዱ እና አጻፋቸውን የመለሱ ሀገራትን ማለትም ሀገራችን ኢትዮጵያን ጨምሮ የምነግራችሁናል። አንድ ሰሜን ኮሪያ በኒኩለርና በባሊስቲክ ሚሳኤል ጉዳይ የማይስማሙት ሁለቱ ሀገሮች ናቸው፣ ሰሜን ኮሪያና አሜሪካ። አሜሪካም በነዚህ በሁለቱ ጉዳዮች ማስፈራሪያዎችና ማቀቦችን ጥላባትም ነበር። ለሰሜን ኮሪያ ትልቅ ጥላትና መሰናክል የሆነችው የአሜሪካን ፖሊሲ አልቀበልም በማለት ራሷን አስከብራ የተቃወመች ያስፈራራች ሀገርም ናት። ሰሜን ኮሪያ የረጅም ርቀት ተወንጫፊ ሚሳኤል ሙከራ በማድረጓም ነበር አሜሪካን ስጋት ውስጥ የከተታት። ሰሜን ኮሪያ አሳሳቢና የማይጠቅመውን የሚሳኤል ሙከራውን አቁማ ወደ ድርድር መምጣት እንዳለባት የአሜሪካ ከፍተኛ ባለስልጣናት ለሰሜን ኮሪያ ጉዳይ ዲፕሎማቶችን ቢያናግሩ እንኳን የሀገሪቷ መሪ ኪም ጆንግ ኡን ለመቋቋምና ለማጥቃት የሚያመች ሰራዊት እገነባለው ነበር ያለው። አሜሪካ የምትጥላቸውን ማቀቦች ሀገራት ላይ ብቻ ያነጣጠሩ አይደሉም። በአንዳንድ ሁኔታዎች ውስጥ ግለሰቦችን፣ ድርጅቶችን፣ የፖለቲካ ተቋማት ላይ እገዳም ይጥላሉ። ጥብቅ የሆነ የኢኮኖሚ ማዕቀብ ይጣልባትም የጦር መሳሪያ ግንባታ ፕሮግራሟን በከፍተኛ ደረጃ ያሳደገች ሀገርም ናት ሰሜን ኮሪያ። የአሜሪካ ማዕቀብ ከመታካታቸው መካከለ የጦር መሳሪያ የንግድ እገዳ፣ የቴክኖሎጂ ውጤቶች እገዳ፣ የንግድ ዝውውር እገዳና የብድር እገዳ እንዳያገኙ ማድረግ፣ ማዕቀብ ከጣለችባቸው ግለሰቦች ቪዛ መከልከል እንዲሁም ደግሞ የገንዘብ ዝውውር ላይ እገዳ መጣል ይጠቀሳሉ። ሁለት ኢራን። አሜሪካና ኢራን በብዙ እርስ በርስ ጥላቻ የሚታወቁ ሀገሮች ከመሆናቸው በላይ እስከ መደራደር ያደረሱ ናቸው። የአሜሪካን ፖሊሲና እርምጃ አልቀበልም በማለት የተቃወመችና ያስፈራራች ሀገርም ናት ኢራን። ኢራንን ሽብር በመደገፍ እንዲሁም ደግሞ ዩራኒየም በማበልጸግ ጋር በተያያዘ ለማቀፍ ድንጋጌዎችን በመተላለፍ ብዙ ጊዜ ስትወነጅላት የነበረ ሲሆን የውጭ ጉዳይ ሚኒስትሯቿ ላይ እንዲሁም ደግሞ በሀገሪቱ ላይ ማቀቦችን ጥላባት እንደነበር የሚታወስም ነው። ፕሬዚዳንት ትራምፕ አሜሪካን በሚያስተዳድርበት ጊዜ የኢራኑን ጀነራል ቃሲም ሱሌማን ሲገደል ኢራን በአጻፋው ኢራቅ ውስጥ በሚገኘው የአሜሪካ ጦር ሰፈሮች ላይ ሚሳኤሎችን በመተኮስ ነበር የወሰዱት እርምጃ ራስን በራስ የመከላከል ዘዴ ያለችው ኢራን። ከዛም በኋላ ነበር ኢራን ላይ የከፋ የኢኮኖሚ ማዕቀብ እርምጃዎችን ከማጠናቀሯን ባለፈ አሜሪካን በማስፈራራት አጻፋዋን መመለስ የጀመረችው። ሀገሪቷ አሜሪካን በጥሩ መንገድ የምታያት ቢሆንም በሁለቱ ሀገራት ያለው ውጥረት ብዙ አመታትን ተሻግሮም ነበር። ኢራን በአሜሪካ የድሮን ጥቃት የተደረገባትን ከፍተኛ የጦር መሪ ለመቀበል በወሰደችው እርምጃ 15 ሚሳኤሎችን በአሜሪካ የጦር ሰፈር አስወንጭፋም ነበር። በዚህም ኢራን ፕሬዝዳንት ዶናልድ ትራምፕ በሚያስተዳድርበት ጊዜ በአሜሪካ ላይ የባሊስቲክ ሚሳኤል ነበር የራሷን ሀገር ከመቆጣጠርም ባለፈ በአሜሪካ ላይ ጥቃት ለማድረስና ለማስፈራራት የጀመረችው። 3 አፍጋኒስታን። አሜሪካ በተለያዩ ሀገራት የውስጥ ጉዳይ ጣልቃ በመግባት ሰላምና መረጋጋት ግድ ስለሚላት ሳይሆን ለራሷ ጥቅም ስለምትፈልግ ነው። ለዚህ ማሳያ የምትሆነው በአፍጋኒስታን በነበረው ወቅታዊ ሁኔታ የሚያሳይ ነው። የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር ወደ ስልጣን በመጣ ጊዜ አፍጋኖች ትልቅ ተስፋ የሰነቁ ቢሆንም ግን በወራት ውስጥ ነገሮች መልካቸውን ቀይረው የአሜሪካ ጦር ከአፍጋኒስታን እንዲወጣ ማዘዛቸው የሚታወስም ነው። ጦሩ ከአፍጋኒስታን መልቀቁን ተከትሎ በመላው ሀገሪቱ አመጽ እንዲባባስ ሆኖም ነበር። ታሊባን በከፍተኛ ፍጥነት በርካታ የአፍጋኒስታን አካባቢዎችን በመቆጣጠር በመዲናዋ ካቡል በሚገኘው ፕሬዝዳንታዊ ቤተ መንግስት ወርሷል። የአሜሪካ ውክልና ያልታየው በርካታ የተኩስ አቁም ውይይቶች በአፍጋኒስታን ታሊባን መካከል ቢካሄድም ግን አብዛኞቹ ውጤት አልባ ነበር የሆነባቸው።
በአፍጋኒስታን የፈጸመቻቸው አጉራ ዘለል ተግባራት ጉልህ ማሳያ ሲሆኑ ከፖለቲካ አንጻር ዓለም አሜሪካናም ነው ዲሞክራሲና የሕግ በላይነት ለማስፈን የዜጎቹና የሰዎች መብት ለማስከበር ጥረት ሲያደርግ የምታደናቅፍ ሀገርም ናት። አራት ኢትዮጵያ አሜሪካ ከፍተኛ የሆነ ጫና ካሳደረችባቸው ሀገራት አንዷ ሀገራችን ኢትዮጵያ ስትሆን ምንም እንኳን ማዕቀብ ጥላ ብዙ ጫና ብታደርስም ብዙዎቹ የሀገሪቷ ዜጎች ሲቃወሙና ድምጻቸውን ለዓለም ሲያሰሙ መቆየታቸው የሚታወስም ነው። በኢትዮጵያ በነበረው ወቅታዊ ጉዳዮች ተባብሶ ለቀጠለው ግጭት መልስ ለመስጠት የምጣኔ ሀብት ማዕቀብና ሌሎች አማራጮችን በማጤን ላይ የቆመች መሆኗም የሚታወስ ነው። ሀገሪቱ በኢትዮጵያ ተፋላሚ ኃይላት አፋጣኝ የተኩስ አቁም አድርገው ወደ ውይይት እንዲገቡ መግባት አለባቸው የሚል ነበር ያሰበችው። ግን የኢትዮጵያ ዜጎችና ተወላጆች በሀገራቸው ላይ የሚደርሰውን ችግር በመቃወም ከሀገራቸው ጎን በመሆን ለአሜሪካ ለምታደርገው ሴራ ቦታን ጸጥም በማለት ሀገሪቷን እያስፈራሩ ነበር። የጠነከረውን የኢትዮጵያ አንድነት ለመናድ ያልወጣቸው ያልገባቸው የውስጥ ጉዳይ አልነበረም። ግን አልተሳካላትም ነበር። ለማፍረስ የተደረገው ሴራ የተገነዘቡ ኢትዮጵያውያን ደግሞ እንቢል ሀገሬ እንዳሉ የቆዩ ቢሆንም የአሜሪካ ስራ ግን ውጤት አልባ ሆኖ ነበር። የኢትዮጵያ መንግስት አሜሪካን ጨምሮ የተለያዩ ሀገራት በውስጥ ጉዳዮች ጣልቃ መግባታቸውን በማንኛውም መንገድ ጫና ለማሳደር መሞከሩ አልተቀበለውም ነበር። አምስት ሩሲያ አሁን ላይ ግንኙነታቸው ከጊዜ ወደ ጊዜ እየሻከረ ከመጡት ሀገሮች መካከል አሜሪካና ሩሲያ ሲሆኑ እርስ በርሳቸው ወደ ሌላ ጉዳይ የተሸጋገሩ ቢሆንም ሩሲያ አጻፋዊ ምላሽ እያደረገች የምትገኝም ናት። አሜሪካ በሩሲያ ላይ ማዕቀብ ስትጥል ሩሲያም ደግሞ ዲፕሎማቶቿን በአጻፋው አባረረች። ከፍተኛ ባለስልጣኖቿን በጥቁር መዝገብ ላይ ያስቀመጠች ሀገርም ናት። ዋይት ሃውስ ሩሲያ ላይ የጣለው ማዕቀብ ሶላር ዊንድ የሳይበር መረጃ መረብ በመጥለፍና ጥቃት በማድረስ እንዲሁም ሌሎች ጠባጫሪ ድርጊቶችን እንዲሁም ደግሞ በ2020 ምርጫ ጣልቃ ገብነቷም ነበር። በእነዚህ ምክንያቶች ነው ከፍተኛ የሆነ ቅራኔ ውስጥ የገቡ ቢሆንም አሜሪካ በሀገሪቷ ላይ የምታደርጋቸው ነገሮች ሁሉ እርምጃዎች መውሰድና መቃወም የጀመረችው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በኮሜንት አድርሱ። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እንዲሁም ለወዳጆች ሼር በማድረግ ያጋሩ። እናመሰግናለን።